ያሉ ከፓስተሮቹ ላይ በልጥብኛል። እኔ የፍትህ ሰው ነው፣ የእውነት ሰው እኮ ነው። ኢትዮጵያ የሃይማኖት መሪ ብትል ዘማሪ ብትል ለእኔ አሸርጋጅና አሽኳላጭ ገብርኤል መጥቶ ቢዘፍንም ለእኔ አጫሉ አድናቂው ነኝ። ዘፈን ለእኔ ዘፈን ብለው ለእኔ ኃጢአት ነው ብዬ ስለማላምን ችግር የለውም ብዬ ነው የማስበው። ዘፈን እየመረጥኩ እሰማለሁ እውነቱን ለመናገር። ሰላም ጤና ይስጥልን ውድ የቤተኛ ቲዩብ ተከታታዮቻችን፣ እንዴት ቆያችሁ? በእያላችሁበት ሰላም ለእናንተ ይሁን። የዕለቱን አጫጭር መረጃዎች ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ዝለቁ። የዩቲዩብ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረግ፣ የደውል ምልክቷን መጫን እንዳትዘነጉ። ቪዲዮውን ከመጀመራችሁ በፊት ላይክ አድርጋችሁ ጀምሩ። አብረን ቀጥል። እኔ ሙሽራ ነኝ። ጠራው፣ ህዝቡ ደስታውን ይገልጣል፣ ትቀበላል። ዘምር ያለው እነሱ ደስታቸውን ሲፈልግ በአረብኛ ሲፈልግ በመንዙምኛ ሲፈልግ በኦርቶዶክስኛ ሲፈልግ በሚንትኛ እንኳን ደስ ያለ ነው ይበለው ይበለው። ደስ ከሚላቸው ጋር ደስ ይበላችሁ ነው የሚለው። እነሱን ደስታ እየተካፈልኩ ነው። እኔ ስዘምር እነሱ አብረውኝ ዘምረው እንኳን ደስ ያላችሁ ነው የሚለው አሜን እያልኩ ነው የምቀበለው። ሲጀመር መባረክ የጨለማ ስራ ነው ወይ? በቃ ብለስድ ካረጉኝ እኔ በረከት ከእግዚአብሔር ነው ብዬ ነው የማምነው። ሁለተኛ ዘፈኑን የተረዳንበት መንገድም የተዛባ ነው ብዬ ነው የማስበው። እሱ እንግዲህ ራሱ ብዙ እንትን ቢያስኬድም፣ ግን ዘፈን ለእኔ ዘፈን ብለው ለእኔ ኃጢአት ነው ብዬ ስለማላምን ችግር የለውም ብዬ ነው የማስበው። ዘፈንም ሆነ መልእክትም ሆነ ንግግር እኔ እየመረጥክ ስማ ነው። ቸርች ውስጥም ቢሆን እኮ ስብከትም ቢሆን መስሙርም ቢሆን ወደ መጥፎ ነገር የሚገፋፋ ከሆነ ተቀባይነት የለውም። የግድ ዘፋኝ ስላለው ኃጢአት ይሆናል ማለት አለ? ፓስተርም ቢለው ያው ነው ኃጢአት ነው። ስለዚህ መልእክት ላይ ነው የማተኩረው። ዘፈን እየመረጥኩ ሰማለሁ እውነቱን ለመናገር። አሁን ቋንቋ ችግር ስላለባቸው እንጂ የኦሮምኛ መዝሙር ነው ማለት ትችላለህ። ግድ የቸርች የሚዘምር ሰው አይዘ እንትን አይበለው እንጂ አያቀንቅ ነው እንጂ ዘፋኝ መጥቶ ለምሳሌ የሌሊም መዝሙር ቢዘምረው ዘፈነው አንልም ዘመረ ነው አለ ምንለው። ለምን ሊሊ በመዝሙር ስም ስላወጣችሁ ወይ እንትና ሶፊያ ምልቶን ትችላለች። የሆነ የሆነ ሶፊያ ሄዳ ደግሞ የአንዱን ዘፋኝ ለምሳሌ ያረቢ ምናምን ወይም እግዚአብሔር አምላኬ እንዲያረክ ምናምን ብሎ ዘፋኙ ያቀነቀነውን ብትለው ዘፈን አይደል ትላለ። ምንድን አሁን ሰውየው እንግዲህ ታፔላ ስላልተሰጠው ነው፣ ዘማሪ የሚል ታይትል ስላልተሰጠው ነው እንጂ አምላኬ እንዲህ ስላረከኝ ወይ እንዲህ ስለሆነልኝ ምናምን ሊሆን ይችላል። በጎ ነገር ሁሉ ምንጩ እግዚአብሔር ነው፣ ክፉ ነገር ደግሞ ምንጩ ሴጣን ነው። ስለዚህ እግዚአብሔር በአንድም በሌላ ይናገራል ይጠቀማ በአህያ መንጋ። አሁን አህያ መንጋ ጋር ዝም ብለህ ስታስብ ያኔ መንካት እኮ እርኩሰት ነው። ብድግ አድርጎ ሶምሶን አንድ ዛሬ መቶ ዓመትን ብትጠይቀኝ ገብርኤል መጥቶ ቢዘፍንም ለእኔ አጫሉ አድናቂው ነኝ። ገብርኤል መጥቶ መቼም አይችልም እንጂ ቢዘፍን አይታወቅም። እሱ የታየን ግን ላጫሉ ሊሰማ ይችላል። እሱ ራሱ ያት አይደለም። መጽሐፍ ቅዱስ ሲናገር የሚያለቅሱ ጋር አልቅሱ ነው፣ ደስ ከሚላቸው ጋር ደስ ይበላችሁ ነው የሚለው መጽሐፍ። ስለዚህ ሰርግ ቤት ሄደህ ማልቀስ አትችል፣ ቻለ መስፈን ነው። ለቅሶ ቤት ሄደህ ደግሞ መስፈን አትችልም። የኢትዮጵያ ወግ ባህሉ ራሱ ያስተምራል እኮ ከሃይማኖት አለ። ለቅሶ ቤት ሄዳ ዘመን አሸናገደው አትልም። አዝነ አልቀሰ ነው የምትሄደው። ደስ ከሚላቸው ጋር ደስ ይበላችሁ ማለት ነው። በቃ ሰዎቹ ደስታቸውን በሚገልጡበት መንገድ አብረ ግለጥ ነው። ምን አረጉ አሁን? ስለ ሰርጉ ደስታቸውን ነው እኮ የገለጡት። ኢየሱስ አሁን ቃና ዘገሊላ ሰርግ ላይ ተገኝቷል። ምንድን ነው መዝሙር ዘምሯል ወይስ ማን ነበር ዘማሪው? ማን ነበር ኪቦርድ ተገኝቶ ነበር ወይ ምናምን? ዝም ብለህ ስታይ የለም። እንደውም በደንብ በልተው ጠጥተው ነው እንግዲህ። በሉም ጠጡ ካለ መጽሐፍ በኋላ ደስታን የሚገልጡበት መንገድ ይለያያል። አንደኛ ጴንጤ አይደሉም፣ የመካነ ኢየሱስም የሙሉ ወንጌልም አባል አይደሉም። ያን ኢየሱስ አለ በሉ ጠጡ። ኃጢአትን በራሱ የተረዳንበት መንገድ ሸፋፋ ስለሆነ ኢትዮጵያ ውስጥ ገላ ነው። ኢትዮጵያ ጴንጤ በጣት ከሚቆጠር በቀር እኔ እናገራለሁ፣ አንተም እርዳኝና ቢያንስ የጽድቅና የኃጢአትን እንትን አንደርስታንድ ያደረግንበት ወይ ሮንግ ነው፣ 100% ሮንግ ነው። በነገራችን ላይ ከቤተክርስቲያን መሪዎች እስከ ሀገር መሪዎች እንደ ገልቲ ኮንሽስ የሚጫወትባቸው ነገር የለም። እንደ ኩነኔ መንፈስ ሀገር መሪ ሊሆኑ ይችላሉ፣ በጣም ትልልቅ ሰዎች ይሆናሉ፣ የቤተክርስቲያን መሪዎች ነው። ይሄ ገልቲ ኮንሽስ በጣም ቆሻሻና እግዚአብሔር በአንተ ሊሰራ የወደደውን እንዳትሰራ የሚገድብ ነገር። ይሄ ደግሞ ከምን የመጣ ነው? ከአንደርስታንዲንግ ከእውቀት ማነስ መረዳት ነው። ጴጥሮስንም ስታይ ጴጥሮስ አማት ይላል እንግዲህ። በምን እንዳጋቡ አላውቅም። አሁን በቸርች በተክሌ ሊሆን የሚታወቅ ነገር የለም። ተጋብቶ ምናምን ነው የሚባለው እና የሆነ በቃ ፕሮሰስ አድርጎ ምናምን ኢትዮጵያ። በነገራችን ላይ ኦርቶዶክስን ይተቻል እንጂ ጴንጤው በራሱ የሆኑ የሃይማኖተኝነት መንፈስ በጣም ተጠናውቶታል። እና ቆም እንበል በቃ ማለት ለምን ሆነ
አይደለም ሁሉ በአግባብ ይሁን ይላል ግን ለምን እንትና ያሉ ከፓስተሮቹ ላይ በልጥብኛል እኔ የፍትህ ሰው ነው የእውነት ሰው እኮ ነው ኢትዮጵያ የሃይማኖት መሪ ብትል ዘማሪ ብትል ለኔ አሽርጋጅና አሽቋ አሁን ብልጽግና ውስጥ አሉ የብልጽግና ምናምን እንደዚህ ሁና ማለት ነገ አሁን ጃዋር መጥቶ ጠቅላይ ሚኒስቴር ቢሆን ጃልመሮ መጥቶ ወይም ደግሞ ወይ ክርስቲያን ታደለ ጠቅላይ ሚኒስቴር ቢሆን ወይ እስክንድር መጥቶ ቢሆን ግልብጥ ብሎ ክርብጥ ብሎ እስክንድር ነው የረገመው ጃዋር ነው የረገመው ደግሞ እንደ ጌታ ያመጣልን ነው ምናምን ነው የሚል ይሄ ካለፉ ካመጣጡ የምታየው ነገር ስለሆነ እኔ እንደዛ አይነት ሰው እኔ አሁን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እሱ ለጸሎት ነው ይሄኛው ደግሞ ለመስጠትም ለመቀበልም ኦሮሚያ ትቀበላለች ትቀበላለች በደንብ አድርጋ እና ከመስጠትና ከመቀበል ጋር ነው እንደዛም ሆኖ ኢትዮጵያ ወደ አሜሪካም ትዘረጋለች አሜሪካም ወደ ኢትዮጵያ ትዘረጋለች ያው ባለፈው አሁን እጅሽን ከኢትዮጵያ ላይ እንሽ ትላታለች ደግሞ አሁን ደግሞ ዘርጊ ምናምን ተጀምሯል ልክ የመስጠትና የመቀበል ጉዳይ ነው ከዛ አንግል እውነቱን ለመናገር ምንም ችግር የለውም እኮ እኔ ጋር ያለውን ነገር አንተ በመጠቀም እኔ አይምሮ የተባረከ ከሆነ ምን ችግር አለው ትልቁ በሽታ ግን ምንድነው እኔ ካንተ እየተጠቀምኩ እንደማልጠቀም መሆን ከሆነ እኔ ነኝ በጣም ግብዙ ማለት ነው ከማድንም ከእርሻም ከምንም ከምንም አንግል ስታይ ከዛ አንግል ነው እኔ እንደውም ከመስጠት ከመቀበል ጋር አያይዤና ካለው የሀገሪቱ ኢኮኖሚና የሀገሪቱ እንትን ጋራ ሁሉ ነገር ኦሮሚያ ጋር ሆኖ ትግራይ ጋር የሚወድ ነገር የለም ማለት አይደለም አማራውም ያስፈልገናል ከሲዳማውም ከደቡብም ያስፈልገን ነገር አለ እኔ ግን የምናገረው እኔ ጋር ያለውን ነገር ነው እንጂ አንተ ጋር ያለውን ነገር ደግሞ አንተ ተናገርና እንዘረጋለን እኛ ማስፈላጊ ከሆነ ችግር የለም አዳም የኦሮሞ እንደ ኦሮሞ ነው ከውድቀት በፊት ያለው አዳም ኦሮሞ ነው ከወደቀ በኋላ እኮ ኢትዮጵያዊ ነው እውነቱን ለመናገር እኔ ካፌ ወጥቶ አያውቅም ሰዎች አንዳንዴ የታፔላ ይሰጡ የለ የሆነ ስትል ምናልባት እንግዲህ ኦሮሞ ስለምል ሊሆን ይችላል እና እኔ እንደዛ አላልኩም እውነቱን ለመናገር ግን ብዙ ጊዜ የኦሮሞን ህዝብ ከኔም በላይ እኔ እንደውም ደሜ ነው ህዝቤ ነው ውስጡ የኖረ ህዝብ ደግሞ ያወራኛል ነገራችን ላይ አሁን አማራም ሆኑ ትግሬም ሆኑ ጉራጌም ሆኑ ኦሮሚያ ውስጥ የኖሩ ሰዎች ሚዲያን ሲከታተሉ እኔ ላይ ይነግሩኛል እኛ እዛ ነው የኖርነው ምንም እንትን ብለን አናውቅም በሰላም ነው የምንኖረው ከውጭ ያሉ ሰዎች ናቸው ልክ ኦሮሚያ ውስጥ ሌላው ብሔር እንደሚጠቃ የሚዘግቡት እንጂ እኛ የኖርኩበት ህዝብ ነው የዋ ህዝብ ነው ምናምን ይላል እና ያንን ቅንነቱን የዋነቱን እውነቱን ደግሞ እውነቱን ለመናገር አንድ የቆሎ ተማሪ ከጎጃም መጥቶ ከጎንደር መጥቶ እዛው ደጀ ሰላም ቤተክርስቲያን ግቦታ ተሰጥቶ ቀስ ብሎ ግን እርሻ መሬት ኖሮት ምን ብሎ ሱቅ ከፍቶ እኔ ማቃቸው እውነቱን ስናገር እኔ መርጌቶች ማቃቸው አሉ እርሻ ኖሯቸው ስቲል ይኖራሉ ሰላም ናቸው እኔ አሁን ማንም ባፈሩት ንብረት እንዲነካቸው አልፈልግም እኔ በእናቴም ትንሽ ወደዛ ስላለብኝ አፍንጫ ሲመጣ እኔ አላቅሳለሁ ይከፋኛል እንትን እንዲሉ አልፈልግም ግን ይሄ እውቅና ሰጥተህ መኖር ደግሞ ትልቅነት ነው ብለህ አሁን አንተ ይህን እድል ሰጠኝ ቴንኪው ልልህ ይገባል እኔ አንተን አክብሬ ስመጣ ቴንኪው ካላልክ ትንሽኛ ኢትዮጵያ መለወጥ አንችልም ማለት ነው እና ከቅንነቱ አንግል ተነስቼ ኦሮሞ ማለት አዳም ከውድቀት በፊት ማለት ነው ማለት ቅን ነው ይሄ አዳ አይታላል ክፉም መልካምም አልተጻፈበትም እኮ ሰውዬው ከተፈጠረ በኋላ ምክንያቱም መልካምና ክፉን የምታሳውቅ ዛፍ አለች አንድ ደግሞ ሌላ ዛፍ አለች አለ እቱ ዛፍ ከሁለቱ እስካልበላ ድረስ ሰውዬው ዳይሬክሽኑ መመደብ አይችልም ምንም ያልተጻፈበት ነው ክፉም መልካምም ያልተጻፈበት ስለሆነ ኦሮሞ ማለት ይሄ ነው ገባ አውሬም የምታረገው ከመሃሉ እንዲያወጣህም የምታረገው አንተ ነህ ለዘላለም አቅፎ እንዲኖርም የምታረገው አንተ ነህ ስለዚህ ሰላም አብሮ መኖር ጥሩ ነው እና ያንን ከማለት አንግል እንደዛ ብያለሁ እና እኔ ያው ጽድቅም አጥያትም አይደለም ስለዚህ ላይ ለዚህ ብዙ ጴንጤ መናደድ የለበትም ከፈለክ አንተ ትግራይም አድርገው ኤርትራዊም አድርገው አማራም አድርገው ችግር የለብኝም ይህን ያህል በአዳም የሚያኮራ ሆኖ አይደለም ግን እንደ ቀልድ የምትለውን ወይም ዝም ብለህ አለ የምታወራውን ነገር በኔጌቲቭ ሳይድ ይህን ያህል ጽንፍ የያዘ ከፍ ያለው አይደለም እኔ በአካል የሚያቆሙ ሰዎች እናንተ እዛ ላይ የምናየው እና እዚህ አንድ አይደለም ምንድን ነው ምናምን ይላሉ ማለት ከትግራይ መጥተው የሚያገኙ ያሉ ከአማራ ክልል ጓደኞች አሉ ሊያገኙ ያለ እና በአካል ግን ቢያቅ ህዝብ ምናምን ይላሉ ምንም እኔ ግን ራሴ ለሰዎች ለማብራራት እንግዲህ ይህን ሁሉ ሰው በአካል ማግኘት የለብኝም በር እያንቋቁ ተረዳ ጊዜ ፈዳ የራሴ ኑሮ ነው የምኖረው ፈታ ብዬ ዘና ብዬ ቀለል አድርጌ ይሄ ክርስትና ቀለለ ተዋረደ ከበረ እኔ አላከበርኩትም እኔ አላቀለልኩትም ምንም የማቀለው ነገር እኔ አከበርኩት እንዴ ክርስትና በእኔ የሚቀለው
እኔ የራሴን ዓለም ፈጥሬ መኖር I'm gonna do it.